ክቡራን ተመልካቾቼ ሙልጌታ በላይ ባላለው በማናቸውም ፍርድ ቤት የህግ አማካሪና ጠበቃ ነኝ። እንግዲህ በዩቲዩብ እና በቲክቶክ ባመዛኙ የመዝናኛ ነገሮች እንደሚበዙ ተረድቻለሁ። በተለይ በህግ ጉዳዮች ላይ ብዙ እንደማይባል ስላወቅኩኝ፣ በህግ ጉዳይ ላይ ደግሞ በተለይ አለማወቅ ከተጠያቂነት አያድንም በሚለው የህግ መርህ መሰረት በህግ ምክንያት ገንዘቦትን፣ ንብረቶትን፣ አካሎትና ህይወቶትን ሊያጡ ይችላሉ። ስለዚህ ህግን በሚገባ ማወቅ ገንዘቦትን፣ ንብረቶትን፣ አካሎትንና ህይወትን በተለይ ደግሞ ቤተሰቦትን መጠበቅ ነው። ስለዚህ ከእናንተ ጋር በውርስ፣ በቤተሰብ፣ በስራ ክርክር፣ በወንጀልና በንግድ ጉዳዮች ላይ እንነጋገራለን። በራሴ በኩል አንገብጋቢ፣ አስፈላጊ ብዬ ያመንኩባቸውን ርዕሰ ጉዳዮች ወደ እናንተ በማምጣት ከእናንተ ጋር በጥልቀት እነጋገራለሁ። በእናንተ ቴክስትና ጥያቄ መሰረት ደግሞ አስፈላጊ ያልኳቸውን ርዕሰ ጉዳዮች ላይ ማብራሪያ እሰጣችኋለሁ። ስለዚህ የዩቲዩብ እና የቲክቶክ ቻናሌን በመከተል በህግ ጉዳይ ቁም ነገር እንዲቀስሙ ጋብዞታለሁ። በዚህ ሂደት ከተወለደበት እስከሚሞትበት ጊዜ ድረስ አንዳንድ ጊዜም ከሞተም በኋላ እጅግ አንገብጋቢና አስፈላጊ የህግ ጉዳዮች አሉ። በእነዚህ የህግ ጉዳዮች ላይ እንነጋገራለን። ይጠቀማሉ፣ ያተርፋሉ። ይከተሉኝ። አመሰግናለሁ።